Why are you gay? We bring in the studio this morning. Okay, I'm cheating with a little. I need to look good. Galitino? Why not? So the garden played now, I guess. Oh, okay. There's a corner more, yeah. And him, I see. Yeah. By the way, I just love your work. Work. Even more the editing is like perfect. Now, but I'm going to have a new park. Again, I'm going to know. Thank you for this. Yo, that one there was a violation. Personally, I wouldn't have it. Hello, everybody. It's your boy, Nati. Zarek. Okay, Zarika, listen to me. When you make it, she is my girlfriend, she is my. Well, she is my. Okay, but Zarika video, you will tell me more in the talk one. So, the relationship with you and the people that work and my customer, Marian, is up. Man, no case. Yeah, the rego na militant and melisalan. Yeah, tips to chachin and antana balach so selenia. Matta got nagarin number the video, Marat. No, you start. Permit. ከመታወቃችን በፊት ምን አይነት ሰዎች ነበርን? ላይክ በሚል ማለት ከመታወቃችን በፊት ምን ያረክሽ ነበር? ምን ያሰብሽ ነበር? ምን አይነት ሰው ነበርሽ? አይ ኖርማል ነበርኩኝ። ኦፍ ኮርስ ንቀላል ነበርሽ። ምን አይነት ማለት ኖርማል ሰው ነበር? እሺ እየሰራው ነበርም ከዛ እየተወኩም ነበር። ኦኬ እሺ ኦኬ እኔ ከመታወቃችን በፊት እኔም እየሰራው እየተማርኩ ነበር። ቪዲዮም ሰራ ነበር ያኔ እንደውም ትንሽዋ ማደር ታፍ ያለን ባደረበት ጊዜ ነው so I was kind of busy person now so the garden friend now I was there like okay እንደዛ ከሆነ ሞያ እኔም አስቤ አለቀ እህ ትኮረጃ ያ እቺ አይ ጌታ ነው አስቤ አለቀ ግን ነው የት በቃ የት ተዋወቀን? ኦኬ ተዋወቀና ኢንስታግራም ላይ ነው። ያ እንደ ማንኛውም የዘመን ኢትዮጵያዊ ሰው የተዋወቀው ኢንስታግራም ላይ ነው። እሺ ማን ነው ቀድሞ ቴክስት ያደረገው? ያን በምን ምክንያት? ኦኬ ቀድሞ ቴክስት ያደረገው እኔ ነኝ። እና እንደው ኦኬ በምክንያት ሪአክት አድርጌ እሱ በለቀቀው የሆነ ስቶሪ ላይ ፖስት አድርጌ በጣም ያስቀኝ ምን ነበር የለቀቁት? ቆይ ባይ ዘ ወይ ሁለት ጊዜ ነው ሪአክት አንደኛው የመጀመሪያው ነው መናገር ቆይ ሪአክት አደረግሽው ሪአክት ማድረግ ነው ወይስ ተመችቶሽ አጣጣሽ እሺ እሺ ሪአክት የመጀመሪያው ያልኩት በጣም ወደው እንት ነበር መዝሙር ነበር ከዛ በሱ አልኩ ከዛ ቲንክ ዩ ምናምን ነገር ሲስተር ነው ብለው መለሰ ያ ቴክስቱን በመሳይት እንችላለን ይታል ኦኬ እሱ እሱ የጻፈችው እግዚአብሔር ይባርክ አይ ሪሊ ላቭ ዩ ሶ ኦኬ ነገር ወይ ይችላል ካልታ ማለት እኔ ለረከም ቴንክ ዩ ማይ ሲስተር እሺ ከዛ በኋላ ምን ብላ ጻፈች ባይ ዘ ዌይ አይ ጀስት ላቭ ዩር ወርክ ወርክ ኢቭን ሞር ዘ ኤዲቲንግ ኢትስ ላይክ ፐርፌክት እና በጣም ጎበዝ ነህ እግዚአብሔር ይባርክ አገን እኔ ምን ብልቶ ነው ቴንክ ዩ ማይ ሲስተር ከዛ ሞር ላይክ ማውራት የጀመረው ከዚህ ቪዲዮ በኋላ ነው ኢየሱስ ተመን በኢየሱስ ተመን በኢየሱስ አንቺ ነበር ያለሽው ወይኔ ራስ ፈርስት አልገኒ ኮሪያ ካርቲ ነው ሪአክት ማድረግ ትወዳለች በኔ ፖስት ላይ አዎ ከዛ ስለ ድንግልና ነው እና አንድ ደግሞ ይሄኛው ሰው የራሱ ሰራ ነበር በዚህም ያወራ ነበር ድንግልና የክርስቶስ ነው ስለዚህ እንደም እንደም ይልኳት ነው ጥሩ ኤክስኪውዝ ነው ላይክ ድንግልና ምናምን አለስ ጠየቅ የኔ ድንግልና ክርስቶስ ነው ሰጠ ማን ነው ቀድሞ የጠየቀው ገንዘብ አለ አይ ኦኬ እኔ ያ ያ ሳና ፈረች ከዛ ነው ቢያልኳት ከዛ ለማለጭ ይያልኳት ክርስቶስ የሚያናለ ኦኬ ካኔ ደስ የማይልሽ ሁለት ነገር ደፋን በጣም በቃ የኔ ድፍረት ያ አይ ዩና አለ ድፍረት እኮ ደስ የሚላል እኮ ይሄ በጨለማ መሄድ ምናምን ላስተኝ ቢሆን ኦኬ እሺ በጣም ደፋን እሺ ሌላ አንድ ኦኬ ስራው ላይ በቃ ኤዲቲንግ ላይ ከተቀመጠ ተቀመጠ እና አይ ቲንክ ለራሱ በጣም ጊዜ የማይሰጥ ነገር ይመስለኛል እሱ ነገር እሺ እኔ ደግሞ ካንቺ ደስ የማይለኝ ምን መሰለሽ ዳረቅ ናች ለምሳሌ በጣም አንድ ነገር ከያዘች ቃጥፋታ
አጥፋው ውሃ ጠጣ ካልኩት ውሃ ጠጣ አጥፋው ጠጣ እና ደግሞ ለምሳሌ አንድ አንዴ እንትን ትላለች ለምሳሌ አሁን ስፕራይት አማሬን ትላለች ከዛ ኦኬ ደሞ መጠይቀኝ ሰዓት ማይመች ሰዓት ነው ላይክ ኩለ ለሊት ሜድና የተነስተ ስፕራይት አማሬን ትላለች ልክ እንደ ጂኒ ማለት ነው ወይኔ ጂኒ ከዛ መቼም ኩለ ለሊት ወጣት ገዛ ጠዋት ትገዛለህ አጠጣው እኔ በቃ በሰዓቱ ካማሬን በሰዓቱ ነው ሶ ወቃቢዋ ሰዓቱን ካለፈ አለፈ ነው እና ይሄ ባሪዋ ትንሽ ያ ያረጋል ማለት ነው በአካል የት ተገናኘን ኦኬ መጀመሪያ ተገናኘን ደው ሀቢቢ ካም ቱ ዱባይ ያ ዱባይ ፎቶ እዚህ ጋር አለላችሁ እኔን የሚያስታውስሽ ዘፈን ወይም መዝሙር ኦኬ መዝሙር አዲስ አለም ዘፈን ደግሞ እሺ አሁን አሁን ይሁን መኮነ ሮታለው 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 ያ እንትንም እኔ በነገራችን ላይ ማለት ነው አይ ዶንት ኖ በጣም ፖስት አድርገዋል አጫሉና እንትናም ስለዚህ አጫሉ ራሱ ሰሞ ወንዳ ዳንደስ እኮ አንቺ ደሞ ተዝም ታስበኝ መዝሙር ትዝልሻል የሆነ መጀመሪያ ላይ ላክ ሄድ መዝሙር ነበር ቴሌግራም ላይ ያ ያ ያ አንቺ ነው እና ምን ይባል ሰውዬ ዛፉ ነው ስሙ ዛፉ ነው ያ እንደኛል ብዬ ከኔ አካል የምትወጂው አይ እሺ አንቺ ደሞ ሞዶ አፍንጫ አማውስ ነው ከኔ የምትወጂው ባህሪ ወይኔ በጣም አስተዋይ ነው በጣም ስማርት ነው በጣም ሃምብል በጣም ላይክ ከሰው ጋር በጣም ይግባባ እና እኔና አንቺ እኩል የምንወደው ነገር ኮሜዲ ያኛው ያ ያንኮ ይሄኛው ኮሜዲያ ነው ዳር ፎቶ እዚህ ጋር ነው በጣም ነው የሚያስቀር ሌላ ሌላ ምንድን ነው እኔ አፌ ላይ አለ ወይኔ ይጣፋብኝ ጌታ ነው ማፌ ድመት ድመት ወይኔ ጌታ ድመት ከኔ የተማርሽው ነገር በሪሌሽንሺፕ ውስጥ አንደኛ ቃልን ማክበር በጣም ያከብራል ባለበት ታይም ጌታ ናታሹ ቀይስ እንደዚህ አንተ ኦኬ ላይክ እንደዚህ አረጋለሁ ካለ እንደ በቃ ያረጋል ምናምን ነገር ሳክሪፋይ ያረጋል ያ ብቻ ላሰብክበት አላማው በጣም ትሄዳለህ በጣም ስቴፕ የሆነ ስቴፕ አለ ነው እና አይ ዋንት ቱ ቢ ኢን ዳንተ ማለት ነው እሱ ስለ ተማሽ ስለ ወይ ተማሽ በጣም ይታገሳል ከዛ የሆነ ሰዓት ላይ ስሜት ትግስት obviously ወለታ ኦኬ ጎበዝ ያሁንበት ነገር ኦኬ አንቺ ልጅም ጎበዝ ያሁንሽበት ነገር እኔ ልትነግሪኝ መጀመሪያ ጉድ መጠን አትችልም መጠን ጫው ያበዛ አስቸገርኩት ግን ተናገር ምግብ እንደሚጣፍጥ ሰላም አይ ምግብሽ ይጣፍጣል ግን ጫው ቲንክ ዩ ጋድ እሺ ነሽ አሁን ምን ጻምና ልሳ በቃ ኤቭሪዌር ነው የሚያስቀምጠው ወላይ ሲደክመኝ ምን አይነሰለ አይሰማም ጌታ ተኛ ነው በቃ ኦኬ የት አካባቢ ነው የተወለድኩት እኔ ፈረንሳይ ሀገር አይደለ ፈረንሳይ እዚ አዲስ አበባ ኦኬ አንቺ የት ነው የተወለድሽ እኔ የተወለድኩት ቃሊቲ ነው ወይኔ አይዞሽ ሀገር እንፋይ የኔ ፋብራይት ምግብ ጎመን ወየው በጌታ ያንቺ እንዶሚ ልብ አንዱ ወራቤ እንደውም ኮተርፍ ነው እሺ ፍርፍር ፍርፍር በጣም ፍርፍር በሻይ አዎ ሰው እንዴት ፍርፍር ይወዳል እንጀራ በእንጀራ አይ ዶንት ቢሊቭ ኢት ፍርፍር አይወድም ግን እኔ ያ ጋይስ ያ ከመልሳችን ይሄ ነበር ይሄ ቪዲዮ ከመጀመሪያው ላይክ አድርጉት ባይ ዘ ወይ አዲስ አመት ነውና እንኳን አደረሳችሁ ዌልካም አዲስ አመት 2015 ነው አይ ጋይስ ያ ነው ቪዲዮ እዚህ ላይ ተጠራ